ከአመታት በፊት በድርቅ ስሙ ሲነሳ የነበረው የቦረና ዞን ዘንድሮ በስንዴ ምርት ተትረፍርፏል። በኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ የተመራ ልዑክም በምስራቅ ቦረና ዞን ሊበን ወረዳ ሚኤሶ ቀበሌ በኩታ ገጠም የለማውን ከ7000 ሄክታር በላይ የስንዴ ምርት የመሰብሰብ መርሃ ግብርን አስጀምረዋል። ምርቱን ለመሰብሰብ በርካታ ኮምባይነሮች በማሳው ሲገኙ፣ ይህም አርብቶ አደሩና ከፊል አርሶ አደሩ ምርትን በወቅቱ እንዲሰበስብና ባልተጠበቀ ዝናብ ሳይጎዳና ሳይባክን እንዲሰበሰብ አስችሎታል። ርዕሰ መስተዳድሩ ባስተላለፉት መልእክትም አካባቢው በሚያጋጥመው ተደጋጋሚ ድርቅ በምግብ ተረጂ ሆኖ የቆየ መሆኑን አስታውሰው አሁን እየተሰራ ባለው ስራ ከተረጂነት መላቀቅ ተችሏል ብለዋል። የምግብ ዋስትና ጉዳይ በኦሮሚያ ውስጥ ስፔሻሊ ዝናብ አጠር የሆኑ አካባቢዎች ላይ ከፍተኛ ክፍተት ነው ያለብን። ያንን ከዛ የተነሳም ባለፉት ዓመታት ከፍተኛ ጉዳት ነው ስፔሻሊ በዚህ በቦረና አካባቢ ቆላማ አካባቢዎች ላይ ከፍተኛ ጉዳት ነው የደረሰው። እሱም በመገንዘብ የክልላችን መንግስት አጭር ዝናብ ያላቸው አካባቢዎች ላይ ለዝናብ አጠር የሚሆኑ ዘሮች እንዲኖሩ ነው። ሪሰርች ተቋሞቻችን ጥሩ ስራ ሰርተው ለዝናብ አጠር የሚሆን ዘር የማቅረብ ስራ ተሰርቷል። በዞኑ በተለያዩ ሰብሎች ከለማው ከ141 ሺህ ሄክታር መሬት ውስጥ 71 ሺህ ሄክታር መሬት በስንዴ ሰብል የተሸፈነ መሆኑ ተነግሯል። የስንዴ ሰብሉ ምርታማነትን ለማሳደግ በሚያስችል መልኩ በኩታ ገጠም የእርሻ ዘዴ የለማ መሆኑን ርዕሰ መስተዳደር ሽመልስ አብዲሳ ተናግረዋል። አሁን ያለንበት ማሳ ከ28 ሺህ ሄክታር በላይ የክላስተር ነው፣ የስንዴ ክላስተር። ይሄ ጥሩ ውጤት ያየንበት ነው። ተስፋ የሚሰጥ ህዝባችን ከተመራ ከታገዘ ውጤት እንደሚያመጣ መረዳትና በሴፍቲኔት መኖር በፈጣሪ የተወሰነበት ሳይሆን ባለመመራቱ የመጣ ችግር ነው። ከተመራ ደግሞ በላቡ በትጋቱ ከዛ ውስጥ መውጣት እንደሚችል በተግባር አይተናል። በዞኑ የታየው ውጤት ኢትዮጵያ ከተረጅነት ለመውጣት የምታደርገውን ጥረት እውን እንደሚሆን ትልቅ ማሳያ መሆኑ ሲነገር፣ የአካባቢው አርሶ አደርና ከፊል አርብቶ አደር የምግብ ዋስትናን በማረጋገጥ አልፎም የቁጠባ ባህሉን በማዳበር ኢኮኖሚያዊ ተጠቃሚነትን ማረጋገጥ መቻሉ ተነግሯል። ከልዑኩ ጋር አብረው በስፍራው የተገኙት የትራንስፖርትና ሎጂስቲክስ ሚኒስተሩ ዶክተር አለሙ ስሜ የተሰራው ስራ በቀላሉ የሚታይ አለመሆኑን አንስተዋል። የክልሉ ርዕሰ መስተዳድርም አቅምን አሟጦ መጠቀም ቢቻል ከታየው በላይ መስራት እንደሚቻል አንስተዋል። ይሄ አካባቢ አንደኛ የኑሮ ዘይቤው ራሱ አርብቶ አደር የነበረ በምግብ ደግሞ ሲረዳ የነበረ አካባቢ ነው። ዛሬ እዚህ ስመጣ እኔ አርሲ ወይ ባሌ የመጣሁ ይመስላል። የክላስተር እርሻው እንዲህ ሆኖ በማየቴ እኔ በጣም ነው የተደመምኩት። ልዩ ስሜት ነው የተሰማኝ። የሚራብ አካባቢ ይሄ ልመናና ተረጅነትን እናስወግድ ሲባል ዝም ብሎ እንዳልሆነ እና እንደሚቻል እና ኩራትም ደስታም ነው የተሰማኝ። ቦረና ስንዴ የሚጫንለት በቦቴ ውሃ የምንተራመስበት ሳይሆን ከመራን በአግባቡ ተፈጥሮን በአግባቡ ከተፈጥሮ ጋር የሚሄድ ስራ ከሰራን ሌላውንም አካባቢ ኢትዮጵያን፣ ኦሮሚያን መቀየር የሚችል ፖቴንሻል እንዳለ በተግባር አይተናል። በጣም ልብ የሚያሞቅ ጥሩ ውጤት ነው ያየ ነው። ከሁለት ሚሊየን ኩንታል በላይ ምርት ለማግኘት ታቅዶ ወደ ምርት ስብሰባ ሂደት መገባቱ ተነግሯል።